ታይቶ ከመይጠገብ የዓለማችን ውበት በእንክብካቤ ተያዘ ትውልድ የሚሻገር ከማሳው መሐከል ስራችን ደምቆ ትጋታችን በስቶ ለተሻለ ነገ በህብረት ስንሰራ ያርፋል ቀልት የሁላችን አሻራ በባህል ቦጋችን ከስር ከመሰረቱ ከመጀመሪያው ፍሬ ከመትከል እስከ መልቀሙ ከማጣራት እስከ መፍጨቱ ባንድነት የታየህል የማይረሳ ጣዕም ከለም መሬት ካርሶ አደር ቤት ዋንኮ ቡና ከኦሮሚያ ቡና ገበሬዎች ህብረት ስራ ዩኒየን